ሰላም እንዴት ናችሁ? አሁን ደግሞ ፎርማቲንግ እናያለን ማለት ነው። ለምሳሌ ፎርማቲንግ ስንል ጽሁፎችን ማለት ነው ማሰቃየት። እየቀጠለ ነው ነጥብ ነጥብ ስለሆነ እየቀጠለ መሰለኝ ከዚህ በፊት አሁ እስካሁን እያየነው ፎርማቲንግ ነው። ስለዚህ ላርጅ ቴክስት ዘ ፎሎዊንግ ወርድ ዩዝስ ኤ ቢግ ታይፕፌስ ተለቅ ያደርገዋል። ስሞለር ቴክስት ደግሞ ስሞል በምናጠቀምበት ጊዜ ሳይዙን ስሞል ያደርገዋል ማለት ነው። የሆነ ነገር ኢንፋሳይዝ ማድረጋችን ለመግለጽ ኢንፍ እንጠቀማለን፣ ኢኤም የሚለውም ማለት ነው። ስለዚህ ሶስት ነው ምን ያለ ማለት ነው። እዚህ ጋር አንድ ፓራግራፍ እንፍጠር። እንደዚህ ነው ማድረግ የነበረብኝ እስክለምዶ ድረስ። እዚህ ጋር ቢግ ትላላችሁ፣ ለምሳሌ እዚህ ጋር ስሞል አለ፣ እዚህ ጋር ኖርማል አለ፣ እዚህ ጋር ደግሞ ኢምፋሳይዝድ ሳይዝ አለ ማለት ነው። ስለዚህ አሁን ኢንፋሳይዝ ይሻላል፣ ኢንፋሳይዝ ከምለው። ከዛ እዚህ ጋር እቺን ቢ ብቻ ነው ማለት የሚጠበቅብኝ። ከዛ እዚህ ጋር ደግሞ መዝጋት ነው የሚጠበቅብኝ። እንዴት አድርጌ ነው መዘጋት? ሌዛን ከዛ እንደዚህ ስል ይዘጋልኛል። ስሞልንም እንዲሁ በተመሳሳይ ስሞል ላለው ያው ይሄ ሁሉን መጻፍ ይኖርብኛል። እንደዚህ ስል ይዘጋልኝ ነበረ። እሺ፣ ከዛ ደግሞ ኖርማልን እንተዋለን ማለት ነው። ምንም አናረገውም፣ አናሰቃየውም። ኢንፍን ግን እናሰቃያለን ልክ እንደ ሌሎቹ። ኢንፋሳይዝን ስናሰቃይ እንደዚህ እናረጋታለን። በቃ እንደዚህ አረጋት ማለት ነው። ስለዚህ ኮዱ ይሄን ይመስላል። አሁን ሴቭ ያደርገዋል አውቶማቲክሊ። ስለዚህ ሴቭ ማለት አይጠበቅብንም። 13ኛው ነው ይሄ። ይኸው እንደምታዩት እዚህ ጋር ቢግ አለ፣ ስሞል አለ፣ ኖርማል። ይሄ ኖርማል ነው ስሞሉ፣ ቢግ ትንሽ ተለቅ ያለ ነው መሰለኝ። ኢንፋሳይዝ ያው ኢንፋሳይዝ የተደረገ ነው ማለት ነው። ስለዚህ አሁን ደግሞ ምን ምንድን ነው ይህን ካየን እችን እንሰራለን ማለት ነው። ክሬት ዘ ፎሎዊንግ ይላል። ኢንተርኔት ፕሮግራሚንግ ይህን መፍጠር ነው። ቻፕተር ቱ ኤክሰርሳይዝ አለ። ኢንስትራክሽን ዶንት ኮፒ ስትራይክ ስሩ አለው። ኦፕኒንግ ታክስ ይልና እችን ቦልድ አድርጓታል። ከዛ ካንኬሪ አትሪቢዩትስ፣ አትሪቢዩትስ የሚለው ኢንፋሳይዝ ማድረግ ስለተፈለገ ነው። which tells us more about the content of that element ማለት ነው። ስለዚህ እዚህ ይሄ ዝም ብለን ጽፈውና ከዛ h2 እንላለን ማለት ነው። h2 የሚለውን በሱፐርስክሪፕት ተጠቅመናል ማለት ነው። ከዛ እዚህ ጋር ሆሪዞንታል ላይን ተጠቀመ ሪትም ባይ ብሎ ፈርስት ኔም አንደርላይን አድርጎ ማለት ነው m እናለ። ስለዚህ እቺን እንሰራታለን ማለት ነው። ስለዚህ እሷን ለመስራት አዲስ እንፍጠር። ኒው ብለን ምን እንበል መሰላችሁ? html ፋይል። ከዛ በኋላ 13 ነበር የሰራን፣ አሁን እኛ 14 እንለዋለን። ከዛ ሳይዙን እንጨምራለን፣ እቺን እናጠፋለን ማለት ነው ከዚህ። ከዛ በኋላ እዚህ ጋር መጻፍ እንጀምራለን ማለት ነው። ስለዚህ እዚህ ጋር ፓራግራፍ ያስፈልገኛል መጀመሪያ ፓራግራፍ። ከዛ በኋላ እዚህ ጋር ሄዲንግ 1 ሄዲንግ ስሪ ይሻላል ሳስበው። ሄዲንግ ስሪ ነው የሚመስል መካከለኛ ነው ሳይዙ። ከዛ እዚህ ጋር ኢንተርኔት ፕሮግራሚንግ ኢንተርኔት አይፒ አሚንግ አልኩት። አሁንም ሌላ ፓራግራፍ እፈጥራለሁ። ልምድ ነው እንደዚህ ሁሌ ማድረግ እየተሳሳትኩ። ከዚህ በኋላ አስተካክላለሁ። ከዛ ቻፕተር 2 ይሄ አንደርላይን ተደርጓል። ኤክሰርሳይዝ ከዛ ይሄንን አንደርላይን ማድረግ አለብን። ስለዚህ አንደርላይን እናደርገዋለን። ዩ ብቻ ነው ማለት የሚጠበቅብን። እዚህ ጋር ደግሞ እንሄድና እችን ወደ ምን ቀይራታለን መሰላችሁ? ወደዚህ እንቀይራታለን። ሌላ ደግሞ አላይመንታቸውን ስታዩት የት ጋር ነው? ሴንተር ላይ ነው። ስለዚህ አላይን ብዬ ሴንተር ልበለው። ላይን ሴንተር ሴንተር። ስለዚህ እቺን ለታችኛውም ኮፒ ማድረግ ነው የሚጠበቅብኝ። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ሴንተር ላይ ያደረግናቸው ማለት ነው። ይኸው እንደምታዩት እንደዚህ ነው። ከዛ ይህን ካደረግን በኋላ ደግሞ ምን እናደርጋለን ማለት ነው? አንደርላይን አድርገነዋል ይህኛውን ኢንስትራክሽን ዶት ኮፒ። ስለዚህ ሌላ ፓራግራፍ ፈጠርኩ ፓራግራፍ ፈጠርኩ ሌላ። ከዛ ፓራግራፉን መዝጋት አለብኝ፣ ራሱ ይዝጋልኝ። ከዛ ኢንስትራክሽን ትላላችሁ
ታረጋላችሁ። ከዛ ዶንት ኮፒ እቺ ግን በምን ድምጽ ስትራይክ አላት ማለት ነው። ይረዳችኋል። ስትራይክ STRIKE። ከዛ ስትከፍቱና ስትዘጉት ይጨርስላችኋል። ከዛ እዚህ ጋር ምንድነው ጽፍ ዶንት ኮፒ የሚለውን እንጽፋለን ማለት ነው። ዶንት ኮፒ የሚለውን ጻፍኩ። ስለዚህ ስትራይክ ያደርግልኛል ማለት ነው። ከዛ ሌላ አዲስ ፓራግራፍ እንፈጥራለን። እዚህ ጋር አዲስ ፓራግራፍ እንፈጥራለን። ያው እስካሁን የሰራ ነው ይሄ ነው። ከዛ ሌላ አዲስ ፓራግራፍ እንፈጥራለን። አዲስ ፓራግራፍ እንፈጥርና ከዛ ጀስት ምን እንደምንጽፍ ኦፕኒንግ ታግ ትላላችሁ። ኦፕኒንግ ታግስ ታግስ የምትለዋ በቦልድ ናት። ስለዚህ ቢ እንበል። ከዛ እንክፈት፣ ራሱ ይዘጋልናል። ከዛ እዚህ ውስጥ ታክስን ታስገባላችሁ ማለት ነው። ታክስ። ከዛ ጽሁፋችን መጻፍ እንቀጥላለን። ካን ኬሪ ኬሪ አትሪቢዩት ሪቢዩት ዊች ድረበዜድ አትሪቢዩት። ከዛ ኮማ ትሉና ከዛ ዊች ዊች ቴል ቴል አስ ሞራቦት ዘ ኮንተንት ኦፍ ዘ ኤለመንት። ስለዚህ አንድ እዚህ ጋር ደግሞ ሌላ ያስተዋልኩት ምንድን ነው፣ ዘ ብዬ ፓራግራፍ ብለው በአንድ መስመር ላይ አድርግም ይችላል። ስለዚህ ምን መጠቀም አለብኝ? እንትን መጠቀም አለብኝ፣ ፕሪም መጠቀም አለብኝ ማለት ነው። ኮንተንት ኦፍ ዛት ኤለመንት። ስለዚህ እዚህ ጋር ፕሪ መጠቀም አለብኝ ማለት ነው። ፓራግራፉን ወደ ፕሪ። ስለዚህ ፒአርኢ ትሉታላችሁ። ከዛ እዚህ ጋር ፒአርኢ ይዘጋል ማለት ነው። ከዛ ደግሞ ሌላ የተረዳሁት ብሬክ እንደተጠቀመ ነው በመካከላቸው። ስለዚህ ስንት ብሬክ እንጠቀም መሰላችሁ? አንድ ብሬክ ሁለት ብሬክ እንጠቀም፣ ስፔስ አለ። ስለዚህ ሁለት ብሬክ እንጠቀማለን። ቢአር ስላሽ ከዛ እንደገና ቢአር ስላሽ ሁለት እንትን ብሬክ ተጠቀምኩ። ከዛ ደግሞ ሆሪዞንታል ላይ እንደተጠቀም አስተውያለሁ። ሆሪዞንታል ላይ ነው ፉል ነው። ስለዚህ ምንም ኤዲት ማድረግ አይጠበቅብኝም። ከዛ በኋላ ሌላ ደግሞ ምን ላለው ሪትም ባይ አዲስ ፓራግራፍ ፈጥራለሁ። ፒ ላለው ዘጋዋለሁ ፒን። ከዛ በኋላ እዚህ ጋር ሪትም ባይ ትላላችሁ። ሪትን ባይ ከዛ ኮለን ትላላችሁ። ከዛ እዚህ ጋር አንደርላይን እንደተጠቀመና ኢታሊክ እንደተጠቀመ ማስተዋል ይቻላል። ስለዚህ ዩ ትላላችሁ። ከዛ እዚህ ጋር ደግሞ አይ ትላላችሁ። ከዛ እዚህ ጋር መክፈት እንደዚህ ማድረግ፣ እዚህ ጋር መክፈት እንደዚህ ማድረግ። ያው ከውስጥ ያለው ወዲህ መዘጋት ያለበት፣ ከውጭ ያለው ደግሞ መጨረሻ ላይ ነው መዘጋት ያለበት። ከዛ እዚህ ጋር ምን ትላላችሁ ማለት ነው፣ ፈርስት ኔም ትላላችሁ። ፈርስት ኔም ትላላችሁ። ፈርስት ኔም። ከዛ በመካከላችሁ ስፔስ አለ። ከዛ ካፒታል ናቸው። ከዛ ነጥብ አለ ማለት ነው። ስታት ያለን አይመስለኝም ግን ሊኖረን ይችላል። ይሄን ይመስላል ማለት ነው። የጻፍ ነው በሙሉ ይሄ ነው። የጻፍ ነው በሙሉ ይሄ ነው። የጻፍ ነው ይሄ ነው። ስለዚህ አሁን ራን እናደርገዋለን ማለት ነው። እንትን ሰዓታችን አልቋል እያለ ነው። እችን አይተን እንጨርሳለን። ስለዚህ እች 14 11 እናት መሰለኝ። ስለዚህ 14ኛዋን መክፈት አለብን። 14ኛዋን እንክፈታት። ከዛ በኋላ ኢንተርኔት ፕሮግራሚንግ የሚለውን ሴንተር አላረገውም። ቻፕተር 2 የሚለውን ደግሞ በእንትን አላረገውም። በምድር ነው የሚባል ይሄ ኤች 3 አልተጠቀመም። ስለዚህ ኤች 3 መጠቀም አለብን። ኤች 3 እንጠቀማለን ማለት ነው። ኤች 3 ስሪ ኮንትሮል ፕላስ ዜድ እችን ወደ ስሪ። ከዛ መዝጋት አለብን እዚህ ጋ እዚህ ጋ ኤች ስሪ መጨረሻ ላይ ነው መሆን ያለበት። እስኪ ከዛ ይህን ሪፍሬሽ እናደርገው። እሺ ለምንድን ነው ሴንተር ያላረገው? ስለዚህ ፓራግራፉን ሴንተር ከምንል በአጠቃላይ ሴንተር የሚትለዋን ብንጠቀም የተሻለ ነው። ስለዚህ እችን እንተውና
እችንም እንተዋለን። ከዚህ ጋር ሴንተር የሚለውን ታግ መጠቀም እንችላለን ማለት ነው። ሴንተር ከዛ እዚህ ጋር እንዘጋዋለን። እሺ እስኪ እሺ እንዳልክ ከታች እንድትወርድ እኮ ፈልጌ ነው። አንተ አልገባ። እሺ what is wrong with it? እሺ አሁን ሪፍሬሽ እናደርገው። ከዛ አሁን ማመሳሰል ነው የሚጠበቅብን። ኢንተርኔት ፕሮግራሚንግ ቻፕተር ቱ ኤክሰርሳይዝ ዶንት ኮፒ ኦፕኒንግ ታግስ ካን ኬሪ አትሪቢዩት ፊቴለስ ሞራ ቦዘ ኮንተስ ኤለመንት ከዛ ኤችቶን ረስተናል። እዚህ ጋ ሪትን በፈርስት ኔም ኤችቶን ብቻ ነው እዚህ ጋ የረሳን። እዚህ ጋ ምን ትላላችሁ መሰላችሁ? ኤችቶ ኤች ፒ ከዛ ፓራግራፉን እንጨርሰው። ፓራግራፉን ከጨረስን በኋላ እዚህ ጋር ሰብስክሪፕት እንጠቀማለን። ስለዚህ ሰብ ትላላችሁ። ከዛ እዚህ ጋር ትከፍታላችሁ፣ ይዘጋል። ከዛ እዚህ ጋር ሁለት ማለት ነው የሚጠበቅብን። ከዛ እዚህ ጋር ካፒታል አድርገን ኦ አሁን ስተት ያለን አይመስለኝም። ሪፍሬሽ ኤች ቱ አለ። ስለዚህ ብሬክ አንዱን ብሬክ እንተው። ከዛ እንደገና ሪፍሬሽ እናደርገው። በጣም ተለያየ ኤች ቱ ከዛኛው ተለያየች። ስለዚህ በአንድ ፓራግራፍ ውስጥ ብትሆን የተሻለ ነው። ይህን ፓራግራፍ እናጥፎ ይህን ፓራግራፍ እናጥፎ። ስለዚህ አሁን ኤች ቱ እንደዚህ ሆነች ማለት ነው። በቃ ስህተት የለን፣ ሁሉንም ሰርተናል ብዬ አስባለሁ። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ አድርጉት፣ ሼር አድርጉት፣ ሰብስክራይብ ማድረጉ እንዳትረሱ። እንዲሁም ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኗት፣ አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ፣ በተቻለኝ አቅም ለመመለስ ሞክራለሁ። ሰላሙን